ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ plagiarism ፓርት 5 ነው። ከ1 እስከ 4 ከፓርት 1 እስከ 4 ያሉት ኦልሬዲ አፕሎድ ተደርገዋል። ቻናሉ ላይ ቼክ ማድረግ ትችላላችሁ if you are interested ማለት ነው። ሰከንደሪ ዛሬ use secondary source as original source የሚለውን ነው የምናየው። ከ1 እስከ 3 ያሉት እነዚህ ቻናሉ ላይ አሉ you can check it። ዛሬ use secondary source as original source የሚለውን እናያለን። use secondary source or reference as original source or reference የሚለው መች ነው ወይ ደግሞ ምን ስናደርግ ነው ይሄ plagiarism የሚሆነው? ምክንያቱም ያወራን ያለነው unethical behavior ወይም ደግሞ plagiarism ስለምንለው ነገር ነው። ይሄ የሚከሰተው መች ነው? when we take some or whole portions of text from one material and put it as if we or he or she might read the original material without accessing the primary source. We know the primary material. አንድ ሰው የሆነ ለምሳሌ እዚህ ጋር we do have example በኤግዛምፕል ስናየው ክሊር ይሆናል። ለምሳሌ ሰላም የምትባል ኦተር ኦሪጂናሊ አበበና ጫላ የጻፉትን ኦሪጂናል ኦተሮቹ አበበና ጫላ የሆኑትን አንድ ዶክመንት አርቲክል ሌትስ ሴይ አነበበችና ይሄንን አይዲያ አገኘች። ሰላም ይሄንን አይዲያ ከነሱ ወስዳ ከአበበና ከጫላ ወስዳ ፓራፍሬዝ አድርጋ በዚህ መልኩ ጻፈችው። More than half of all women entrepreneurs in Ethiopia often face gender-related challenges related to establishing new business as well as operating or expanding existing business. ብላ አበበ ኤንድ ጫላ ብላ ሳይት አደረገች። አሁን ሌላ ደግሞ ኦተር መጥቶ ወይም ደግሞ ሌላ ሪሰርቸር መጥቶ የሰላምን ዶክመንት ሲያነብ ይሄንን ሐሳብ አገኘ። ይሄንን ሐሳብ ሲያገኝ ሐሳቡን ወደደው። ግን ያ ሰው ወይም ያቺ ሰው አበበና ጫላ የጻፉትን ዶክመንቱን ኦሪጂናል ዶክመንቱን አላገኘችም ወይም ደግሞ አላነበበም ወይም አላነበበችም። እንግዲህ ያላነበበችበት ምክንያት በብዙ ምክንያት ሊሆን ይችላል። አንደኛ ኦሪጂናል ዶክመንቱን መፈለግ እንዳለበት ወይም እንዳለባት ባለማወቅ ሊሆን ይችላል። ኦር ኤልስ ባለመፈለግ ሊሆን ይችላል። ጀስት ሾርት ከትን ለመጠቀም በሚል በቃ ከሰላም ወስጄ እንዳነበብኩት አድርጌ ላስቀምጠው ብሎ ወይም ብላ አስባ ሊሆን ይችላል። ወይም ደግሞ ፈልጎ ማቴሪያሉን ማግኘት ሳይችል ቀርቶ ሊሆን ይችላል። ስለዚህ በእነዚህ ምክንያቶች ይሄንን የአበበና የጫላን ዶክመንት ሳያነብ ወይም ሳታነብ ይሄንን አይዲያ ሳይት ስታደርግ ማለት ነው secondary referencing ወይም use secondary source or reference as original source or reference የሚባለው ማለት ነው እና plagiarism የሚሆነው let's say ለምሳሌ ሰሚራ የሰላምን ዶክመንት አነበበችና አሁን ያለውን አይዲያ አገኘች። ከዛ በኋላ ከሰላም ዶክመንት ወስዳ ይሄንን ፓራፍሬዝ አድርጋ according to አበበ ኤንድ ጫላ above half of Ethiopia's female entrepreneurs encounter gender-related challenges while starting new enterprise, running existing one or growing them ብላ አስቀመጠች። አሁን ይሄ ዶክመንት እና ይሄ ፓራግራፍ እና ቅድም የተቀመጠው ሰላም ጋር የተቀመጠው ፓራግራፍ በሴንቴንስ ስትራክቸር ይለያያል። እንዲሁም ደግሞ ወርዲንጉ ወይም ደግሞ ሰሚራ የተጠቀመችው ወርድ እና ሰላም የተጠቀመቻቸው ወርዶች የተለያዩ ሊሆኑ ይችላሉ። ይሄ የሚያሳየው ምንድነው? ሰሚራ ከሰላም የወሰደችውን ዶክመንት ዳይሬክትሊ ኮፒ ፔስት አድርጋ አላስቀመጠችም። አትሊስት ፓራፍሬዝ አድርጋለች። that's good ፓራፍሬዝ አድርጋለች። ግን ስቲል ምንድነው ያደረገች ያለችው ጀስት የአበበና የጫላን ዶክመንት አሲፍ ሽሬድ አበበ ኤንድ ጫላስ ዶክመንት ወይም ማቴሪያል። ስለዚህ የአበበና የጫላን ዶክመንት እንዳነበበች አስመሰላ ሰሚራ አኮርዲንግ ቱ አበበ ኤንድ ጫላ ብላ ይሄንን ዶክመንት አስቀመጠች ማለት ነው። which is wrong ትክክል አይደለም። ምክንያቱም ያላየነውን ያላነበብነውን ዶክመንት አንብቤ ያለሁ እያልን ስለሆነ ይሄ ደግሞ ስህተት ነው የሚሆነው ማለት ነው። እንግዲህ ይህንን ስናነሳ ስለ plagiarism ስናነሳ ብዙ ተማሪዎች it's normal የሚሉት ነገር ማለት ለምንድን ነው አሁን ስለዚህ ብናወራው ለምንድን ነው ስለዚህ የምናነሳው የሚሉ ተማሪዎች አሉ። if you are not interested መስማት አይጠበቅባችሁም። ቪዲዮውን ማየት ማዳመጥ አይጠበቅባችሁም። ይሄ ቪዲዮ የሚሰራው ለማን ነው? መማር ለሚፈልግ ማወቅ ለሚፈልግ ከልቡ plagiarism ማለት ምንድነው ምን ማለት ነው የሚለውን አንደርስታንድ ማድረግና አንብቦ ተምሮ መለወጥ ለሚፈልግ ሰው ነው። ስለዚህ ይሄንን ቪዲዮ ማትፈልጉ ከሆነ ስለ plagiarism ማወቅ የማትፈልጉ ከሆነ መማር የማትፈልጉ ከሆነ ወይም ደግሞ ግንዛቤያችሁን ማሳደግ የማትፈልጉ ከሆነ ቪዲዮውን ማየት አይጠበቅባችሁም። ለምን ቪዲዮ ይሰራል ማለት ግን which is wrong
አይቻልም። ለምን ይሰራል ማለት አይቻልም። ምክንያቱም ማወቅ የሚፈልግ መማር ለሚፈልግ ሰው ነው ቪዲዮ የሚሰራው። አለማዳመጥ ግን መብቱ ነው። ሰው አልፈልግም አልማርም ካለ አለማዳመጥ መብቱ ነው። ስለዚህ ይህንን ማሳሰቢያ መስጠት የምፈልገው ለምንድን ነው? ብዙዎች ለምንድን ነው ስለዚህ ማውራት ያስፈልገው? ለምንድን ነው ስለ ፕላጃሪዝም የሚነገረን? ሪሊ ትክክለኛው ቦታ ላይ ይሄ ነገር አለ ወይ? ከአሁን በፊት በሰራኋቸው ቪዲዮዎች ማለት ነው። ይሄ ያንን ሰርቼ ቆየት ብዬ እዚህ ጋር ስለመጣው ነው ይህን ማሳሰቢያ መስጠት የፈለግኩት። የቲክቶክ አካውንቴ ላይ እንደዚህ አይነት ኮሜንቶች ብዙ አይቻለሁ። ለምንድን ነው ስለዚህ የምናወራው? ምን ይጠቅመናል የሚሉ ሰዎች ማለት ነው። ካልጠቀማችሁ ማዳመጥ ግዴታ አይደለም። የሚጠቅመው ሰው መማር የሚፈልግ ሰው ማወቅ የሚፈልግ ሰው ብቻ እንዲያዳምጠው ነው የሚፈለገው። ስለዚህ የማትፈልጉ ሰዎች አለማየት አለመስማት ይቻላል እንጂ እዚህ አይነት ቪዲዮ ለምን ይነገረናል፣ ለምን ይሰራል፣ ስህተቱ ለምን ይነገረናል ማለት አይቻልም። ሮንግ ነው ማለት ነው። ቴንኪው። የዛሬው ቪዲዮ ይሄንን ይመስላል።